ዳንኤል አብተ ሚካኤል የሚባል መዝሙር ታቃላችሁ? አንድ ሚካኤል ታቃላችሁ? አዎ። ምን የሚል መዝሙር አለ? አረ በጣም ብዙ አለ። ታዋቂ ነው። አዎ። ተስፋዬ በጌታ ሆኖ እንግዲህ ምን ሲያሸኛል? የምድር ከሚታየው ሀብት ይልቅ የአምላኬ ፍቅር ማርኮኛል። የምድር ዝና ከመሬታ አላፊ ነው ትቼዋለሁ። የአምላኬ ክብር ባለበት የኔ ሀገር በሰማይ ነው። ኦ ቃሉ እንደሚናገረው ሃሌሉያ። The different names of God and what they mean. El Shaddai, which means Lord God Almighty. El Elyon, which means the Most High God. Adonai, which means Lord or Master. Yahweh, which means Lord or Jehovah. Jehovah Nissi, which means Lord our banner. Jehovah Ra, Lord my shepherd. Jehovah Rapha, the Lord that heals. Jehovah Shammah, the Lord is there. Jehovah Sikhenu, the Lord our righteousness. Jehovah Mekadishkem, the Lord who sanctifies you. El Olam, the everlasting God. Elohim, God. Jehovah Kana, jealous God. Jehovah Jireh, the Lord will provide. Jehovah Shalom, the Lord is peace. And Jehovah Sabaoth, the Lord of hope. Jesus በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር ሳይቆጥር ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ ያደረገው በመስሉም እንደ ሰው ተገኝቶ ራሱን ያዋረደው ለሞትም ይሄው ለመስቀል ሞት እንኳን የታዘዘው ለኛ ነው። መልኩን ውበቱን ደምግባቱን ያጣው ለኛ ነው። የተናቀው የተጠላው ሰው ፊቱን የሰወረበት የተጨነቀው የተሰቃየው ለመታረድ እንደሚነዳ ጠቦት በሸላቶቹም ፊት ዝም እንደሚልበት እንዲሁ አፉን ያልከፈተው ለኛ ነው። ግፍን እኮ አላደረገም ነበር፣ በአፉም ተንኮል አልተገኘበትም ነበር። ነገር ግን ስለ ኃጢአታችን ተመቶ በማስጨነቅና በፍርድ ተወሰደ፣ ከሕያዋንም ምድር ተወገደ። መቃብሩ ከክፎች ጋር ሆነ። እግዚአብሔር የሁላችንን በደል በርሱ ላይ አኖረ። እግዚአብሔር በደዌ ያደቀው ዘንድ ፈቀደ፣ ኃጢአታችንንም ተሸከመ። ነፍሱን ለሞት አሳልፎ ሰጠ፣ ከአመፀኞችም ጋር ተቆጠረ፣ ስለኛም ማለደ። በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸከመ። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረን ቆጠር ነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበር፣ በእርሱ ቁስል እኛ ተፈወስን። በእርሱ ድህነት እኛ ባለጠጎች ሆንን፣ በእርሱ የእግዚአብሔር ልጆች ሆንን። ቆያንድ ይሄ ምንድነው? መጽሐፍ ሰፈራችን በጣም ሞዶ ጓደኛዬ ስሙ ማን ነው? ቅዱስ መጽሐፍ ቅዱስ ዳሊም ዓለም ሁሉ ገዢ ማን? ኢየሱስ። አንድ ሰው ታሞ መድኃኒት ተጠቀመና ያ መድኃኒት ሲፈውሰው ያ መድኃኒት ምን ይለዋል? ያድናል። ኢየሱስ ያድናል። የዘላለም ሕይወት ማግኛ መንገዱ ማን ነው? ኢየሱስ። አንድ ሰው በጣም ምስኪን ሲሆንና በጣም ሲለግስ ምን ትለዋለ? ቸር። ያ አይደለም ተቃራኒስ ምንድነው? ነው ኢየሱስ ቸር ነው። ሃሌሉያ
ዋስትና የምመካበት የለኝምና ዛሬ ግን አረፍ ተደላደልኩኝ እኔም በኢየሱስ ልጁ ተደረኩኝ ምን አለኝና ምን ልክፈል ዳውን ዘም በየል ዘምርል በቅዱሳን ጉባኤ መካከል ዳንቲ ያለ የለም ከፍበል በያዋን አምልኩ መካከል ዳንተ የለኝም ከፍበል